ሰላም ሰላም ውዶች እንዴት ናችሁልኝ? አማን ነው? ካሳውን ደረጀ ነኝ ከራዲካል ቲዩ። ቻናሉ እየተመቻችሁ ነው? በጣም አሪፍ። ጠቃሚ ነገር ካገኛችሁበት ላይክ፣ ሰብስክራይብ እና ሼር አድርጉ። ጥያቄና ሴት ካላችሁ ደግሞ ኮሜንት ቦክስ ላይ አስቀምጡልኝ። እሺ፣ ዛሬም የተወሰነ ጠቃሚ ነው ብዬ ባሰብኩት አንድ ቪዲዮ አንድ ትምህርት ብቅ ብያለሁ። በጣም አሪፍ። ስለዚህ ስክሪን ላይ እንደምትመለከቱት ኤችፒ ፕሪንተር አለ። ስለዚህ ይሄ ኤችፒ ፕሪንተር ብልሽቱ ምንድን ነው? ኮኔክተር ከኮምፒውተራችን ጋር ልክ ኮኔክት ስናደርገው እናንተም እንደሚያጋጥማችሁ ስላሰብኩኝ ነው ይህን ቪዲዮ ያዘጋጀላችሁ። ልክ ከኮምፒውተራችሁ ጋር ስታስተዋውቁት መታወቅ አይችልም፣ ፕሪንት ማድረግ አትችሉም ምናምን ማለት ነው። ስለዚህ እሱን ዲዛይን ችግር ሲያጋጥማችሁ ምን ማድረግ እንዳለባችሁ ሀሳብ ለመስጠት ነው የመጣሁት። በጣም አሪፍ። እሺ፣ ስለዚህ ስለ እሱ ዲስከስ ለማድረግ ይህን መጀመሪያ ካርትሬጁን አስፈልጋችሁ ካርትሬጁን ታወጣላችሁ፣ አስፈላጊ ከሆነ ማለት ነው። እሺ፣ ስለዚህ ምን እንደምናደርገው ያው እናዞርና እንደዚህ እንደምታዩት ከኮምፒውተራችን ጋር ይሄ ፕሪንተር ኮምፒውተራችን ጋር ኮኔክት የሚሆንበት ፖርት ያው እዚህ ጋር ነው አይደለ? ስለዚህ በእንደዚህ አይነት ኬብል አይደለ? በእንደዚህ አይነት ኬብል ከኮምፒውተራችን ጋር ኮኔክት ይሆናል አይደለ? ስለዚህ ኮኔክት የሚሆንበት ፖርት የትኛው ነው? ይሄኛው ፖርት ነው። ይሄ ፖርት ምን ይባላል? ፎርማተር ቦርድ ይባላል። ስለዚህ ፎርማተር ቦርድ ማለት ይሄ ነው። ስለዚህ ከኮምፒውተራችን ጋር ኮኔክት ላይሆን የሚችለው ብዙ ጊዜ ስንጠቀመው ፎርማተር ቦርድ ማለት ይሄ ማለት ነው። ፎርማተር ቦርድ የምንለው ይሄ ነው። ስለዚህ ፎርማተር ቦርድ ማለት ይሄ ነው። እና ብዙ ጊዜ የሚበላሸው ምንድን ነው? ብዙ ጊዜ እዚህ ጋር እንደዚህ ስንታገለው ለምሳሌ በኔትወርክ የማትጠቀሙ ከሆነ ወይም አንዱ ገመድ እየነቀለ ምናምን የምትጠቀሙ ከሆነ ስለዚህ ብዙ ጊዜ እዚህ ጋር ትግል ሲበዛበት ይቺ ፖርት እዚህ ጋር እንደምታዩት እንትን ያለ ነው አይደለ? ስለዚህ ሊነቀል ይችላል። ስለዚህ በዛ ምክንያት ሉዝ ኮኔክሽን ካለ ወይም ከተነቃነቀ ወይም ከለቀቀ ያው አይሰራም ማለት ነው። ስለዚህ ብዙ ጊዜ ደግሞ ስንታገለው ሜይ ቢ ሾርት ሰርኪት ሀፕን ካረገ እዚህ ቦርድ ላይ፣ ስለዚህ ይሄ ቦርድ ላይሰራ ይችላል። ስለዚህ አሁን ላይሰራ ይችላል እና ምንድን ነው ሶሉሽኑ? አንድ ሁለት ደግሞ እኔ ሪኮመንድ የማደርገውን ሶሉሽን አሳያቸዋለሁ ማለት ነው። ስለዚህ ዛሬ እኔ ያሰብኩት ምንድነው ይሄ ቦርድ ይህንን ቦርድ መቀየር ቢጠበቅባችሁ መቀየር እንዳለበት ካወቃችሁ እርግጠኛ ከሆናችሁ እንዴት እንደምትቀይሩ ነው የማሳያችሁ ማለት ነው። በጣም አሪፍ። ስለዚህ ፎርማተር ቦርድ ማለት ይቺ ናት። እሺ፣ ስለዚህ አሁን እናደርጋለን ከዚህ ውስጥ ከዚች ከፕሪንተር ውስጥ ፎርማተር ቦርድ ለብቻ እናወጣና በዚህ አሁን ባሳያችሁ በአዲሱ ፎርማተር ቦርድ እንቀይራለን ማለት ነው። በጣም አሪፍ። ስለዚህ ኬትን ጀምር መፍቻ ያስፈልገናል። ስለዚህ እንደዚህ እናዞርና ከፊተኛው ፓርት የገባችሁ ስለዚህ ከኋላም የተወሰነ ለቀቅን ለማድረግ አያችሁ፣ እንደዚህ ስታደርጉት ምን ይላል? ይከፈታል። ስለዚህ ይሄ ምን አድርጋለን? እናስቀምጣለን። ስለዚህ እንደምታዩት ፎርማተር ቦርዳችን ይሄ ነው። ስለዚህ ፎርማተር ቦርድ ማለት ከኮምፒውተራችን ጋር ኮሚኒኬት ይሄ ፕሪንተር ከዩዘራችን ጋር ወይም ከፕሪንተራችን ጋር ኮሚኒኬት የሚያደርግበት ፖርት ይሄ ነው፣ ዊች ኢዝ ፎርማተር ቦርድ። ስለዚህ እሱን እንቀይራለን ማለት እሱ ከላላ ይሄ ከላላ ኦር ጀስት የሆነ ሾርት ሰርኪት ሀፕን ካረገ ይሄ ከተበላሸ ፕሪንተራችንን ያው መጠቀም አንችልም ማለት ነው። ስለዚህ በጣም አሪፍ። ስለዚህ ምን እናደርጋለን? እያንዳንዱ እንነቅላለን። ፕላግ የተደረጉ ኬብሎችን ከቦርድ ላይ እንደምታዩት በዚህ መልኩ እንነቅላለን። ቀጣይ እዚህ ጋር አራት ብሎኖች አሉ። ስለዚህ እነሱን ብሎኖች ምን እናደርጋለን? እንቀይራለን። እንፈታና ምን እናደርጋለን? እናወጣዋለን ማለት ነው። ስለዚህ
በዚህ መልኩ እንደዚህ ታውጣላችሁ ማለት ነው። ኦኬ ስለዚህ በዚህ መልኩ እንደዚህ ታውጣላችሁ። ስለዚህ ምንድነው ማረጋው? ይሄንን ቤት ቀይራለሁ በዚህ በአዲሱ ማለት ነው። ኦኬ ስለዚህ ይሄ እንደ አክሰሰሪ ለብቻው የሚሸጥ ነው። ኦኬ ለምሳሌ አሮጌ ተራይዳችሁ ቼክ ዋርክ ቻላችሁ ይሄ። ኦኬ ስለዚህ በጣም አሪፍ። ስለዚህ ኢንፎርማተር ቦርድ ቀይራለሁ ማለት ነው። ኦኬ ስለዚህ ያው አዲሱ ታውጡት ይሄን ይመስላል። ኦኬ በላስቲክ ተሽጦ ነው በላስቲክ ተጥቅሎ ነው ብዙ ጊዜ የሚሸጠው ታገኙት አሮጌ ተራ ከሄዳችሁ። ስለዚህ ልክ ይሄን መግዛት ስትፈልጉ ሞዴል ኦኬ በሞዴል ነምበር ነው የምትገዙት። አሁን ለምሳሌ ይሄ ፕሪንተር ምንድነው HP LaserJet Pro 400 M401A ነው። ኦኬ ስለዚህ ለዛ ብላችሁ ነው ኦኬ በሞዴል ነምበሩ ነው ለፎርማተር ቦርድ ስትገዙ የምትጠይቁት ማለት ነው። ስለዚህ በተመሳሳይ ምን አደርጋለሁ አስገባለሁ ማለት ነው። ኦኬ አስገባለሁ። ኦኬ ስለዚህ እነዚህ ካስገባው በኋላ የፈታሁትን ብሎን ምን አደርጋለሁ የፈታሁትን ብሎን አምጥቼ አስራለሁ ማለት ነው። ኦኬ የፈታሁትን ብሎን እናደርጋለሁ አምጥቼ እንደዚህ አድርጌ አስራለሁ ማለት ነው። ኦኬ ስለዚህ እናደርጋለሁ ሌላ ቅድም የነቀልኳቸውን ኬብሎች በትክክል ቦታቸው ላይ ምን ማድረግ መመለስ መልሶ መሰካት ማለት ነው። ስለዚህ እንደዚህ አድርጌ እናደርጋለሁ እሺ ቦታው ላይ እሰካለሁ ማለት ነው። ስለዚህ በዚህ መልኩ እንደዚህ አድርጌ መለስኩኝ ማለት ነው። ኦኬ ስለዚህ ፎርማተር ቦርዳችሁ ብዙ ጊዜ የማይሰራ ከሆነ እዚህ ጋር የምታያቸው ዲስፕሌዎች አሉ አይደለ? የኮንትሮል ፓናሉ ብዙ ጊዜ አይሰራም። ኦኬ ኮንትሮል ፓናሉ ደግሞ ለእኛ ሜሴጅ የሚነግር ነው። ኮምፒውተሩ ፕሪንተሩ ስላለበት ስታተስ ሜሴጅ ዲስፕሌይ የሚያደርገው በኮንትሮል ፓናሉ ነው። ኦኬ ስለዚህ ፔፐር ጃም ቢኖር ኤኒ ኢረሮች ቢኖሩ ኦኬ ኢረር ኮዶችን እዚህ ጋር ዲስፕሌይ የሚያደርግለን። ኦኬ ግን ፎርማተር ቦርዱ ከተበላሸ ያው ዲስፕሌያችንም አይሰራም ማለት ነው። ኦኬ ስለዚህ በጣም አሪፍ። ስለዚህ ፎርማተር ቦርዱን እንደዚህ ገዝታችሁ ትቀይራላችሁ። አሁን ባለኝ መረጃ መሰረት እርግጠኛ ነው ባለኝ መረጃ መሰረት ይሄ ፎርማተር ቦርድ እስከ 3500 እስከ 3600 አይነት ነገር ባለው አማውንት ማግኘት ትችላላችሁ ማለት ነው። በጣም አሪፍ። ስለዚህ በዚህ መልኩ እንደዚህ ከገጠምኩኝ በኋላ ምን አደርጋለሁ አምጥቼ እቺ ስለዚህ በዚህ መልኩ እንደዚህ አድርጌ ገጠምኩኝ። እሺ ውዶች በዚህ መልኩ የፕሪንተራችንን ፎርማተር ቦርድ መቀየር እንችላለን። ለዛሬ ያዘጋጀሁላችሁ ቪዲዮ ይህን ይመስላል። በቀጣይ ጠቃሚ ነው ብዬ ባሰብኩት ቪዲዮ ብቅ እላለሁ። ቻናሉን ላይክ፣ ሰብስክራይብ፣ ሼር አድርጉልኝ። ጥያቄና አስተያየት ካላችሁ ኮሜንት ቦክስ ላይ አስቀምጡ። አመሰግናለሁ። ቻው።